ተናስልን ተከብራችሁ የሕብር ሬዲዮ አድማጮች ለቱን የሕብር ሬዲዮ ዜናዎችን እናሰማችኋለን ዜናውን እናሰማችሁን ያብተማስፋና ታምሩ ገዳናን በቅድሚያ ማረስተ ዜና የተዳፈነው ጭፍጨፋ የአሜሪካ ህዝብ ተወካይ ተቃውሞ የአየር ኃይሉ ሚና የሱዳን ሰራዊት እየተጠጋ መምጣት የግብጽ ስጋትና የኮሮና መዘዝ የሚሉና ሌሎችም ወቅታዊ መረጃዎች አሉን ዝርዝሩን እንሆ በጋሸና የተፈጸመው ጭፍጨፋ ብዙ ትኩረት እንዳላገኘ የተገለጸ ነው። ጋሸና ከተማ በኢትዮጵያ ኃይሎች ጥምረት ድል በኢትዮጵያ መንግስት ቁጥጥር ስር እንደገባ ህዳር 22 2014 ዓ.ም ተወረረ ህዝቡ ከፋት ወረራ ነጻ መውጣቱን ማክበር በነበረበት ቀን በሁሉም አቅጣጫ በጥልቅ ሀዘን የተሞሉ ብዙ ለቀስተኞች እንደነበሩና በከተማው የሽብር ቡድኑ ከፍተኛ ጭፍጨፋ እንደፈጸመ ተገለጸ። ቀብር ሲደረግ ወደ ነበረበት ጋሸና ቅዱስ ሚካኤል ቤተክርስቲያን የተገኘ ያይንማኝ እንደገለጸው ጋሸና በነበረበት ወቅት ቤተክርስቲያኑን ሁኔታውን ለማየት በሄደበት ወቅት ብቻ ከ40 በላይ አስክሬን በተለያየ ሰዓት ሲቀበር ማስተዋሉን የቤተክርስቲያን ቀሳውስቶችና ኗሪዎች በተጠየቁ ጊዜ የህዋት አሸባሪ ቡድን እንደ ጭናና የተለያዩ ቦታዎች ሽንፈት ሲገጥመው ሽንፈቱን ንጹሃን ያካባቢውን ሰው እንደሚገድል በጋሸና ከተማም በተለይ መውጫው ላይ በሚገኝ ቀበሌ ከባድ በግፍ የተሞላ ግድያ ምንም ከሁኔታ ጋር ግንኙነት በሌላቸው ሰላማዊ ሰዎች ላይ በአንድ ክፍል ውስጥ ተደብቀው የነበሩ 16 ሰዎችን ጭምር በአንድ ቀን ከ60 በላይ ንጹሃን መጨፍጨፉና መሸሹ ተገልጿል። ከሞት የተረፉ በሰጡት ምስክርነት ከተገደሉት ውስጥ አባቶች፣ እናቶች፣ ህፃናትና አዛውንት እንደሚገኙበት ገልጸዋል። በቦታው የነበረው ጥልቅ የሐዘን ስሜት በአካባቢው ባህል በተለያዩ አሳዛኝ ዜማዎች ለባላቸው አባት ለልጁ በሚያወጡት በቃላት የማይገለጽ እኔም በህይወቴ የማድረሰው ሐዘን ነበር በማለት በሰሜን ወሎ ጋሸና የተገኘው አቤል ጋሻው ገልጿል። ይበንዲ እንዳለ አሸባሪውና ወራሪው የህወሓት ኃይል በአማራና አፋር ክልሎች ህዝቦች ላይ የሚፈጽመው ዝርፊያና ውድመት ኢትዮጵያን ለማፍረስ ካለው ጽኑ እምነት የሚመነጭ ነው ማለት የአፋር ክልል ፕሬዝዳንት አወል አርባ ገልጸዋል። የክልሉ ፕሬዝዳንት የኢትዮጵያ ኤሌክትሪክ አገልግሎት በአሸባሪው የህወሓት ወራሪ ኃይል ተፈናቅለው ሰብአዊ ድጋፍ ለሚሹ ወገኖች የለገሰውን የ3 ሚሊዮን ብር ድጋፍ ባደረገበት ወቅት ባደረጉት ንግግር ነው። አሸባሪ ቡድኑ ኢትዮጵያን በማፍረስ ታላቋን ትግራይ መገንባት በሚል ቅዠት ባለፉት 50 ዓመታት ገደማ የተለያዩ እኩይ ተግባራትን ሲፈጽም መቆየቱን የክልሉ ፕሬዝዳንት ገልጸዋል። በአማራና አፋር ክልሎች በአሸባሪ ቡድን ውድመት የደረሰባቸውን ኤሌክትሪክ መሰረተ ልማቶች ከፍተኛ በጀት በመመደብ ጥገናና የመልሶ ግንባታ ስራ እያከናወነ እንደሚገኝ የኤሌክትሪክ አገልግሎት አስታውቋል። አገልግሎቱም ባጠረ ጊዜ በማስጀመር ህብረተሰቡን የኃይል ተጠቃሚ ለማድረግ በቅንጅት እየሰራ ነው ብሏል። አሸባሪውና ወራሪው የትግራይ ኃይል በደቡብ ጎንደር ዳባት ጭና፣ በወሎ አጋምሳ፣ ራያ ቆቦና ኮምቦልቻ ተመሳሳይ ጭፍጨፋዎች ሲያደርግ የነበረ ሲሆን በአፋር ጋሊኮማ ላይም ህጻናትና ሴቶችን ጨምሮ በአንድ ትምህርት ቤት ውስጥ የተጠለሉ ላይ በከባድ መሳሪያ ጭፍጨፋ መፈጸሙ ይታወቃል። የሽብር ቡድኑ በየደረሰባቸው ከተማዎች በርካታ ንጹሃንን በመግደል ከአማራ ጋር ሂሳብ አወራርዳል የሚለው የሽብር ድርጊቱን መፈጸሙን ተደጋግሞ መገለጹ ይታወሳል። ህወሓትም በአማራ ህዝብ ላይ ሂሳብ አወራርዳለሁ፣ በኢትዮጵያውያን ላይ ሂሳብ አወራርዳለሁ ብሏል። አጠቃላይ እዚህ ጋር ያለው ነገር ሂሳብ እናወራርዳለን የሚለው ነገርስ ምንድን ነው? ግልጽ ቢሆን ሂሳብ ማወራረድ እናወራርዳለን፣ አትጠራጠሪ። ሂሳብ ማወራረድ ብዙ ጊዜ እኔ ካልኩት ነገር ጋር ነው የሚነጻጸር የያዘው መሰለኝ። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአሜሪካ የህዝብ እንደራሴዎች ውስጥም የካሊፎርኒያ ግዛትን በመወከል በምክር ቤቱ የውጭ ጉዳይ ኮሚቴ ውስጥ ከፍተኛ ኃላፊ የሆኑት ኬረን ባስም ኢትዮጵያም ከአሜሪካው የነጻ ቀረጥ ገበያ እድል አገዋም እንዳትሰረዝ ጥረት እያደረግኩኝ ነው አሉ። የአሜሪካም አስተዳደር ኢትዮጵያን ጨምሮ ለ38 የአፍሪካ አገራትም ላለፉት 2 አስርት ዓመታት ሰጥቶት የነበረው የነጻ ቀረጥ ግብይት አገዋም እድልን ለመሰረዝ ወይም ኢትዮጵያን የእድሉ ተጠቃሚ ሆና እንድትዘልቅም ከ15 ቀናት በኋላ ይወስናል ተብሎ ይጠበቃል። ይሁን እንጂ ይህ ከሰሜን ኢትዮጵያ ጋር በተያዘ የፕሬዝዳንት ጆ ባይደን አስተዳደር በኢትዮጵያ ላይ ለመጣል ያሰበውን የአገዋ እድል ተጠቃሚነትን በተመለከተ ኮንግረስ አባሏም ኬረን ባስም ከኢትዮጵያውያን አሜሪካውያን ሲቪክ ካውንስል አባላት ጋር ባደረጉት ንግግር ፕሬዝዳንት ጆ ባይደን በኢትዮጵያ ላይ የአገዋ ተጠቃሚነትን እድልን እንዳይሰርዙ የሚቻለኝን ሁሉ ጥረት እያደረግኩኝ እገኛለሁ፣ በጥረቴም ተስፋ አልቆርጥም ብለዋል። በቅርቡም ወደ አዲስ አበባ ኢትዮጵያ በመጓዝ ከኢትዮጵያ ከፍተኛ ባለስልጣናት ጋር ውይይት ያደረጉት ኬረን ባስም የህወሓት
ህወሓትና የኦነግ ሸኔ ያላቻ ጥምረትን እንደማይደግፉም በግላጭ ከተናገሩ ጥቂት የአሜሪካ የህግ አርቃቂዎች መካከል አንዷ መሆናቸው ይታወሳል። የአሜሪካ አስተዳደር በሰባይ መብት ሽፋን በኢትዮጵያ ላይ ያአጓን ተጠቃሚነትን ማዕቀብም ከጣለም ሌላ ዘርፍም የሰባይ መብት ጥሰትም የኢትዮጵያውያን ሰቆቃን ያስፋፋል የሚል ወቀሳም የቀረበበትም ሲሆን ከኢትዮጵያ ጋርም ጠንካራ የንግድና የዲፕሎማሲ ግንኙነት የፈጠረችው ቻይናም የተከፈተው ችግርን እሞላዋለሁ በማለት በቅርቡ ቃል መግባቷ መዘገባችን ይታወሳል። በመጪው ታህሳስ ወር በሚካሄደው የግማሽም ስልጣን ዘመን ወይም ሚድ ተርም ምርጫም ብርቱ ፍትጊያ የሚገጥመው የአሜሪካ ፖለቲካም ኮዲሁም የትውልደ ኢትዮጵያን ትውልደ ኤርትራንና የአፍሪካ ቀንድ ልጆችን ድምጻቸውን እንደሚፈልጉት ዘገባዎችም ይገልጻሉ። የአየር ኃይል ሚና አስቀድሞ ጣላት የሚያደርጋቸውን እንቅስቃሴዎች ማኮላሸት ጭምርና ደጋፊነት በመሆኑ ምድር ላይ ያለው ኃይል ከፍተኛ ሚና እንዳለው ጭምር መታወቅ እንዳለበት ተገለጸ። የቀድሞ አየር ኃይል ባልደረባ በመሆን 20 ዓመት በአብራሪነት ያገለገሉት ኮሎኔል ክንፉ ሀብቶልድ የአየር ኃይል ሚና በጦርነት ውስጥ ትልቅ አስተዋጽኦ ያለውን ያህል የደጋፊነት ሚና ያለውና በተለይም ዋናውን ውጊያ የሚያደርገው በምድር ላይ ያለው ኃይል በመሆኑ የውጊያውም የድሉም ተቋዳሽ የሚሆነው በምድር ያለው ኃይል መሆኑን ይህንኑ ማጠናከር እንደሚያስፈልግ አየር ኃይል ያለው ሚና የደጋፊነት መሆኑን ገልጸዋል። አየር ኃይል ጠላት የሚያመጣቸውን ተጨማሪ ታጣቂዎችና ስንቅና ትጥቁን ጨምሮ የተለያዩ ወታደራዊ ማሰልጠኛ ጣቢያዎች ላይ ያነጣጠረ ጥቃት በመፈጸም በምድር ላይ ለሚገኘው የወገን ጦር ድጋፍ ማድረግ የወገን ጦር የማይደርስባቸውን ተራራዎችና ከተራራ ጀርባ ያሉ ቦታዎች ላይ የጠላትን እንቅስቃሴ ማኮላሸት መሆኑን በመግለጽ በተለይ በምድር የሚገኘው ኃይል ከፍተኛ ሚና እንዳለው ጭምር ገልጸዋል። አየር ኃይል እንደ ታንኮች፣ መድፎችና የተለያዩ ከባድ መሳሪያዎችና የጠላትን እንቅስቃሴ ማኮላሸት ትልቅ ሚና ያለውን ያህል በምድር ላይ የሚገኘው ተዋጊ ትልቅ ሚና እንዳለው ዋናው ውጊያ ላይ የሚሳተፍ መሆኑን ገልጸዋል። የጠላትን ኃይል በተለይም ተጨማሪ ኃይል እንዳያመጣ በመቁረጥ ማስቀረት እንደሚገባና አሁን ያለው አየር ኃይልም ትልቅ ሚና እንደተጫወተ መቀሌ ድረስ ዘልቆ በመግባት ስንቅና ትጥቅ የሚያደራጁበትን ስፍራዎች በመምታት የተለያዩ ማሰልጠኛዎች ላይ ጥቃት በመፈጸም ትልቅ አስተዋጽኦ ማድረጉን ገልጸዋል። በቅርቡ ወደ አገር ቤት ከገቡት የተለያዩ የቀድሞ አብራሪዎችና የሰራዊቱ ከፍተኛ መኮንኖች መካከል አንዱ የሆኑት ኮሎኔል ክንፉ ሀብተወልድ የአየር ኃይል መጠናከር ትልቅ ትኩረት ሊሰጠው የሚገባና አሁን ያለው አየር ኃይል የተጠናከረበት ደረጃ የሚያስመሰግን መሆኑን ገልጸዋል። ይህ በእንዲህ እንዳለ መከላከያ ይፋ እንዳደረገው በአሜሪካና በአውሮፓ ነዋሪ የሆኑ የቀድሞ ኢትዮጵያ ሰራዊት የአየር ኃይልና የምድር ኃይል አባላት የሀገራቸውን ጥሪ በመቀበል በሙያቸው ለማገልገል ዝግጁ መሆናቸውና በሀገር ቤት የመጡትን መሰረት በማድረግ ይፋ አደረገ። እነዚህ የቀድሞ ኢትዮጵያ ሰራዊት አባላት አሸባሪ የህወሓት ቡድን በሀገራችን ላይ የሚያካሄደው የውክልና ጦርነትና ውጭ ሀገራት ጫና ኢትዮጵያን ለማፈራረስ ያለመ ቢሆንም እኛ ልጆቿ እያለን አትፈርስም በማለት እየተፋለመ ከሚገኘው ጀግና የመከላከያ ሰራዊት ጎን ተሰልፈን በሙያችን ለማገልገል ከመቼውም ጊዜ በላይ ቁርጠኛ ነን ማለታቸውን ገልጿል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከኢትዮጵያ ጋር በድንበር ይገባኛል ጥያቄ ተቃርኖ ውስጥ የገባችው ጎረቤት ሱዳን ብዛት ያለው ሰራዊቷን ወደ ኢትዮጵያ ድንበር ማስጠጋቷ ተሰማም። ኒውስ ዴይ እንደዘገበው በቅርቡ በኢትዮጵያ ሱዳን ድንበር አቅራቢያም ከኢትዮጵያ በኩል ተቀሰቀሰብኝ ካለችው ግጭት አኳያም ሱዳን ለጊዜው መጠኑ ያልታወቀም ሰራዊቷን ወደ ኢትዮ ሱዳን ድንበር አካባቢም አስጠግታለች ብሏል። እንደ ዘገባው ከሆነም የሱዳን መከላከያ ሰራዊት ባለስልጣናትም ዜጎቻቸው የሰላም እንቅልፍ እንዲተኙ ለማድረግም የተወሰነ እርምጃ ነው ብሎታል። ካለፈው ታህሳስ ወይም ዲሴምበር 1 2001 ኤሮፓ ቁጥጥር ላይ በኢትዮጵያ በኩል በከባድ መሳሪያ የታገዘም የኢትዮጵያ ግዛት በሆነው አልፋሽካ ለመሬት አካባቢ ግጭት መካሄዱን ያወሳው ዜና ዘገባው ካርቱም በወቅቱ 21 ወታደሮቿን መሞታቸውንና 30 የሚጠጉ መቁሰላቸውን የሱዳን ባለስልጣናት መናገራቸውን አውስቷል። ኢትዮጵያ በበኩሏም ከሱዳን ጋር ወታደራዊ ግጭት ያለመኖሩን በመግለጽ ነገር ግን ከሱዳን ወታደራዊ ባለስልጣናት ጋር የተከፈተው ተቃርኖ በዲፕሎማሲያዊ መንገድ መቋጨት እንዳለበት ጽኑ አቋሟን በተደጋጋሚ ጊዜያት መግለጿ አይዘነጋም። አሸባሪውና ወራሪው የህወሓት ኃይል ከሁሉም ጎረቤቶቹ ጋር ጠላትነት በመፍጠር የትግራይ ህዝብ እንዲጠላ ያደረገ ግንባር ቀደም አሸባሪ ድርጅት መሆኑና ትግሉ ይህ ኃይል እስካልተደመሰሰ ድረስ እንደሚቀጥል የሶማሌ ክልል ፕሬዚዳንት አስታወቁ። በትግራይ ህዝብ ላይ ይህ አሸባሪና ወራሪ ኃይል በተለያዩ አቅጣጫዎች ያደረገው ጠላት የማፍራት እንቅስቃሴ የትግራይ ህዝብን ዙሪያውን በሳት የመክበብና ኃላፊነት የማይሰማው ለትግራይ ህዝብ ደንታ የሌለው አሸባሪ ድርጅት መሆኑን የሶማሌ ክልል ፕሬዚዳንት ሙስጠፌ ሙሐመድ ገለጹ። አቶ ሙስጠፌ ከጽህፈት ቤታቸው ለመገናኛ ብዙሃን በሰጡት አለመጠይቅ የሽብር ቡድኑ የትግራይ ህዝብ ከኤርትራ ጋር አጣልቷል፣ የትግራይ ህዝብ ከአማራ ጋር፣ ከኦሮሞ ጋር፣ አሁን ደግሞ ከሶማሌ ጋር አጣልቷል፣ በሁሉም አቅጣጫ ለህዝቡ ጠላትነት እየፈጠረ ያለ
ኃላፊነት የማይሰማው አሸባሪ ድርጅት መሆኑን ገልጿል። የህዋት ፖለቲካ ምኛህል ትክክል እንዳልሆነ ምትረዳው አንድ ቡድን አንድ የትግራይ ህዝብ የኤርትራ ጥላት አድርጓል። የትግራይ ህዝብ የአማራ ጥላት አድርጓል። የትግራይ ህዝብ የኦሮሞ ጥላት አድርጓል። አሁን ይሄ ምንድነው ይሄ አክራሪ ከሸኔ ቡድኖች ጋር በጥቅም ይዞ መጡ ካልሆነ በስተቀር በአብዛኛው የኦሮሞ ዘንድ ህዋትን የሚፈልግ ኃይል የለም። በሶማሌ ዘንድ እንደጠላ አድርጓል። ስለዚህ ትክክለኛ ፖለቲካ አስተሳሰብ ያለው ቡድን ለትግራይ ህዝብ ራሱ የሚያስብ ቢሆን ኖሮ የትግራይ ህዝብ ከጎረቤቶቹ ጋር ሁሉ እሳት ውስጥ ለኩሶ እኖራለሁ የሚል ሀሳብ አይኖረውም ነበር። እንዴት አድርጎ ነው የሚኖረው? እና ይሄ በጣም ሰልፍሽ የሆነ ቡድን ስግብግብ የሆነ ቡድን በአሁኑ ሰዓት ደግሞ በእኔ እምነት የአእምሮ መታወክ የደረሰባቸው ግለሰቦች እየመሩት ይመስለኛል። በኦሮሚያ አካባቢም ከጥቂት ሸኔ አባላት በስተቀር በአብዛኛው ኦሮሞ ዘንድ አሸባሪውና ወራሪው የህወሓት ኃይል የተጠላ መሆኑን የሶማሌ ክልል ፕሬዚዳንት አቶ ሙስጠፌ ጨምረው ገልጸዋል። በአሁኑ ወቅት የሽብር ቡድኑን እየመሩ ያሉ ሰዎች አእምሯቸው ጤነኛ ነው ብለው ማሰብ እንደማይቻልና ያን ሁሉ ሽብር ፈጥረው በሰላም እንኖራለን ብለው የሚያስቡ እንደማይመስላቸው አቶ ሙስጠፌ ገልጸዋል። የሽብር ቡድኑ በገፍ ወጣቶችን በማስጨረስ አዲስ አበባ እንገባለን ብሎ ሲያደርግ የነበረው እንቅስቃሴ በተለይም የአሸባሪው ቡድን መሪዎች በየቀኑ ንጹሃን እየገደሉ በእልህና በቁጭት እያደረጉ ያለው እንቅስቃሴ የትም እንደማያደርሳቸው፣ ሌላው ቀርቶ አዲስ አበባ ቢገቡ ማንን ሊገዙ ነው የማይሳካ ዓላማ መሆኑን አቶ ሙስጠፌ መሐመድ ገልጸዋል። ኢትዮጵያውያን አሁንም ይህንን የሽብር ቡድን መታገል እንዳለባቸውና ወደፊት ጸቡ ከትግራይ ህዝብ ጋር እንደሆነ በየቀኑ 10,000ና 5,000 ወጣት እያስጨረሰ ሊቀጥል እንደማይችል ገልጸዋል። አሁን የሚያደርገው መፈራገጥም በመጨረሻ ከትግራይ ህዝብ ጋር የሚያቆራርጠው ነው። በየቀኑ 10,000-5,000 ወጣት ይዞ እያስገደለ እድሜ ልኩን ሊቀጥል አይችልም። ስለዚህ እኛ ጠንክረን ይህን ምኞቱን ካካሸፍንበት የጊዜ ጉዳይ ነው። ጥያቄው ህወሓት ኢትዮጵያ ህዝብ ላይ ስጋት ይሆናል ሳይሆን ህወሓት ትግራይ ውስጥ ይተርፋል ወደሚለው የምንሄድ ነው የሚመስለኝ። እዛ ለመድረስ ግን ጠንክረን የተጀመሩ የሀገራዊ ዘመቻውን የማጠናከር ስራዎች መስራት አለብን። በስነ ልቦናም በማቴሪያልም በሞራልም ከሰራዊታችን ጎን ቆመን ለአንድና ለመጨረሻ ጊዜ ይሄ የሀገራችን ጸር የሆነ ቡድን እንዲወገድ መስራት መቻል አለብን። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በኢትዮጵያ የህዝብ ተወካዮች ምክር ቤት በአሸባሪነት ከተፈረጀው ከህወሓት ጋር የወገነው ኦነግ ሸኔን የሚያጀግን ዜናም ከኢትዮጵያም ለአሜሪካው የዜና አገልግሎት ሲያቀብሉ ደረስኩባቸው ያለውን የኢትዮጵያ ፌዴራላዊ ፖሊስም 3 ጋዜጠኞችን ኢትዮጵያ ውስጥ በቁጥጥር ስር ማድረጉን ገለጸ። የፌዴራል ፖሊስ የወንጀል ምርመራ ቢሮ የሽብር ወንጀል ምርመራ ክፍል ኃላፊ የሆኑት ኢንስፔክተር ተስፋዬ ኦሊና ለዜና ሰዎች በሰጡት መግለጫ ለአሜሪካው አሶሴትድ ፕሬስ የሚሰራው አሚር አማን፣ ለዩ ሚዲያዎችም በቪዲዮ ቀራጭነት የሚሰማራው ቶማስ እንግዳና የቀድሞ የፋና ብሮድካስቲንግ አባል የነበረው አዲሱ ሙሉነህ የተባሉ ተጠርጣሪዎች በህዝብ ተወካዮች ምክር ቤት የወጣውን አዋጅም በመተላለፍ በኦሮሚያ ክልል በምዕራብ ሸዋ ውስጥ የሚንቀሳቀሰውን አሸባሪው ኦነግ ሸኔን ለጥፋት ተልኮ የሚያደርጋቸውን ዝግጅቶችን በመቅረጽም ቃለ መጠይቅ በማድረግ መረጃዎችን ኬንያ ለሚገኘው ለአሶሴትድ ፕሬስ ምስራቅ አፍሪካም ተወካይ ለሆነው ለግብጻዊው ካሊድ ካዝባሃም መረጃ በኢትዮጵያ የድርጅቱ ተወካይ አሚር አማን ኪያር አሸጋግረዋል ብለዋል። እንደ ኢንስፔክተር ተስፋይም ገለጻም ከሆነም 3 ተጠርጣሪዎችም ከግብጻዊው ካሊድ የተሰጣቸውን ተልእኮ ለማስፈጸም ረጅም ጉዞ በመጓዝ ከአሸባሪው ኦነግ ሸኔ ኃላፊዎችና ታጣቂዎች ጋር ቆይታ በማድረግ አዲስ አበባ በአሸባሪው ኦነግ ሸኔ ከበባ ውስጥ ወድቃለች የሚለውን የተለያዩ ምዕራቢያ ሚዲያዎችን የቅስቀሳ ዘመቻዎችን ተቀላቅለዋል ብለዋል። በሰሜን ኢትዮጵያ በህወሓትም ትንኮሳ ምክንያትም የተቀሰቀሰው ጦርነትን ለመቀልበስም በኢትዮጵያ ውስጥ የአስቸኳይ ጊዜ አዋጅ መታወጁን ወደኋላ በማለትም ካለፈው ህዳር 16/2014 እስከ ህዳር 18/2014 ዓመተ ምህረት ወደ አዲስ አበባ መመለሳቸውን ተከትሎ በመኖሪያ ቤታቸው በተደረገው ፍተሻ ፖሊስ ግለሰቦቹን ለመጠርጠር ይጠቅመኛል ያላቸውን ሰነዶችን ማግኘቱን ኢንስፔክተሩ ተናግረዋል። እንደ ኢንስፔክተር ተስፋዬም ገለጻም የ3 ተጠርጣሪዎች ወደ ምዕራብ ኦሮሚያ የተደረገው ረጅምና አድካሚ ጉዞ ህወሓት በሰሜን ኢትዮጵያ ኦነግ ሸኔ በምዕራብ ኢትዮጵያ አዲስ አበባ ዙሪያ እየተንቀሳቀሱ ናቸው የሚለውን የሽብርና የፕሮፓጋንዳ ስራ ለማስ
ማስፋፋትም ነበርን ብለውታል። ሽብርተኛን መርዳትን ማጀገን በኢትዮጵያ ህግም ከ7 እስከ 15 አመታት ያስቀጣል ያሉትም ኢንስፔክተር ተስፋዬም ሶስቱ ተጠርጣሪዎችም ህጉን ወደ ጎን በማድረግም በወንጀል ተጠርጣሪነት ተይዘዋል ብለዋል። አሶሴትድ ፕሬስም ሆነ ሶስቱ ተጠርጣሪ ግለሰቦችም ፈጽመውታል ስለተባለው እስካሁን ድረስም በግላጭም ሆነ በጠበቃቸው በኩል የሰጡት አስተያየት የለም። አሶሴትድ ፕሬስ ጨምሮም ሮይተርስም ቢቢሲም ሲኤንኤን አልጀዚራም ብሉምበርግ የመሳሰሉት የውጭ ሚዲያዎችም ከአንድ ቋት ይወጣይ የሚመስል ጸረ ኢትዮጵያ አቋም ያላቸው ዜናዎችን በማሰራጨት በርካታ ምራቢያን ከኢትዮጵያ ለቀው እንዲወጡ ምክንያት መሆናቸው አይዘነጋም። በኢትዮጵያ ውስጥ ሰሞኑን 3 ኢትዮጵያን ጋዜጠኞችም ለጊዜው ምክንያቱ ባልተገለጸ ምክንያት መታሰራቸውን መዘገባችን ይታወሳል። የሚኒስትሮች ምክር ቤት አጽድቆ ወደ ፓርላማ የላከው የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ ከመጽደቁ በፊት ሐሳብ እንዲሰጥበት የተቃዋሚ ፖለቲካ ፓርቲ ጥያቄ አቀረበ። በቅርቡ የሚኒስትሮች ምክር ቤት አጽድቆ ወደ ፓርላማ የመራው የኢትዮጵያ ሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ በሕዝብ ተወካዮች ምክር ቤት ከመጽደቁ በፊት ባለድርሻ አካላት ሐሳባቸው እንዲሰጡበት ሲል የተቃዋሚ ፓርቲ የሆነው ነጻነትና እኩልነት ፓርቲ ጥያቄ አቀረበ። የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሚዲያ ተቋማትና ሕዝቡ የአዋጅ ረቂቁን ተመልክተው ሐሳባቸው እንዲሰጡ ቢደረግ ሂደቱ ገና ከጅምሩ አሳታፊ እንዲሆን እድል እንደሚፈጥር ፓርቲው ባወጣው መግለጫ ገልጿል። የኮሚሽኑ ማቋቋሚያ አዋጅ በባለድርሻ አካላት ሐሳብ ከተሰጠበት የሚመሰረተው ኮሚሽን ተቀባይነት ለማሳደግና ሰፊ የሕዝብ ይሁንታ እንዲያገኝ ይረዳል በማለት በኢትዮጵያ ሁሉን አቀፍ ብሔራዊ ውይይት እንዲካሄድ ባለፉት 2 ዓመታት ሰፊ እንቅስቃሴ ሲያደርግና መንግስትም ኃላፊነቱን በአግባቡ እንዲወጣ ጥሪ ሲያቀርብ እንደነበር ፓርቲው ጠቅሷል። መንግስት ኃላፊነቱን ወስዶ ይህንን ስራ የሚያስተባብር ተቋም ለማቋቋም መወሰኑ አበረታች ሲሆን በኢትዮጵያ መሰረታዊ ጉዳዮች ላይ ለማካሄድ የታቀደውን አካታች አገራዊ ምክክር በገለልተኝነት የመምራትና የማስተባበር ኃላፊነት የተጣለበትን ኮሚሽን የሚያቋቁመው የአዋጅ ረቂቅ በሚኒስትሮች ምክር ቤት ቀርቦ ውይይት ከተደረገበት ባለፈው ሳምንት ታህሳስ 1 2014 ዓ.ም ጀምሮ የሚኒስትሮች ምክር ቤት ካካሄደው ውይይት በኋላ ተጨማሪ ግብዓቶችን በማከል ይጸድቅ ዘንድ ወደ ሕዝብ ተወካዮች ምክር ቤት መላኩን የጠቅላይ ሚኒስትር ጽህፈት ቤት ማስታወቁ ይታወሳል። በኢትዮጵያ በተደጋጋሚ ብሔራዊ እርቅና ብሔራዊ መግባባት ያለበት ጉባኤ እንዲካሄድ ተደጋጋሚ ጥያቄዎች ሲቀርቡ የነበረ ሲሆን በዚህ ሂደት ውስጥ ሁሉም የፖለቲካ ኃይሎች እንዲሳተፉ በተለይም በአሸባሪነት ከተፈረጁት ኦነግ ሸኔና ህወሓት በስተቀር ሌሎች ኃይሎች በኢትዮጵያ መጻኢ ዕድል ላይ በጋራ እንዲመክሩ ገዢው ፓርቲም ሂደቱ በገለልተኝነት እንዲመራ የራሱን አስተዋጽኦ እንዲያደርግ በአንድ በኩል የሚጠይቁ እንዳሉት ሁሉ በፕሮፌሰር መራራ ጉዲና የሚመራው የኦሮሞ ፌዴራሊስት ኮንግረስ የሚካሄደው ሁሉን አቀፍ ውይይትና የምክክር ሂደት ያቀፈ እንዲሆን ተደጋጋሚ ጥሪ ሲያቀርብ እንደነበር ይታወሳል። የአሜሪካ አስተዳደርና ምዕራባውያን ሸሪኮቹም ከፍተኛ እገዛ የሚደረግላት ግብጽ በቀጣዩ ዓመት ውስጥም ከፍተኛ የደህንነት ስጋት ካለባቸው የዓለማችን አገራት ውስጥ ተካተተችም። በዓለማችን ላይ ከጤንነትና ከደህንነት አኳያም ምክረ ሐሳብ የሚሰጠው SOS የተባለው ተቋም ዛሬ ባወጣው አመታዊ የደህንነት ትንበያ የአገራትን ደህንነትን ከፖሊሲ አቋያም ከአሸባሪነትም ከሽፍተኝነትም ከማህበራዊ ያለመረጋጋትም ተራዝርፊያም ወዘተ በማለት በአምስት ደረጃዎችም ለመክፈል ሞክሮታል። በተቋሙ ቅድመ ትንበያ መሰረትም በቀጣዩ አመትም ከፍተኛ የመዳረሻ አደጋ ወይም ኤክስትሪም ሪስክ ዴስቲኔሽን ኢን ቶታል ካላቸው 14 አገራት ውስጥም አብዛኛው የአፍሪካና የመካከለኛው ምስራቅ አገራት የተጠቀሱ ሲሆን የምዕራባውያን አገራት ከፍተኛ ውግንና ያልተለያት ግብጽ፣ ዩክሬን፣ ፓኪስታን፣ ኢራቅ፣ ሊቢያ፣ ሶሪያ፣ የመን፣ ማሊ፣ ደቡብ ሱዳን፣ ናይጄሪያ፣ ማዕከላዊ አፍሪካ ሪፐብሊክ፣ ሞዛምቢክን አካቷቸዋል። በመጪው አመትም ዝቅተኛ የደህንነት ስጋት የሚኖርባቸው አገራት ውስጥ 7 የአውሮፓ አገራት የተጠቀሱ ሲሆን አይስላንድ፣ ዴንማርክ፣ ኖርዌይ፣ ፊንላንድ፣ ስዊዘርላንድ፣ ስሎቬኒያ፣ ግሪንላንድ እና ሉክሰምበርግም ከፍተኛውን ድርሻ የያዙ ሲሆን እንግሊዝ፣ አሜሪካ፣ ካናዳና አውስትራሊያም ተጠቃሾች ሆነዋል። የዓለም የደህንነት እንቅስቃሴን የሚከታተለው SOS የሰሜን ኢትዮጵያ ጦርነትን በካርታ ውስጥም ቢያካትተውም በቅርቡ በምዕራባውያን ሚዲያዎች ዘንድ አዲስ አበባ በከበባ ውስጥ በመውደቋም ዜጎችም የአፍጋኒስታን አይነትም የመውጣት ችግር እንዳይገጥማቸው በአስቸኳይ ለቀው እንዲወጡም ተብሎ ከፍተኛም ሽብር አዘል ዜናዎችን ስታስተናግድ በነበረችው ኢትዮጵያ ላይ ዝርዝር ዘገባም ከማውጣትም ተቆጥቧል። በኢትዮጵያና ኤርትራ ላይ አሜሪካን ጨምሮ ምዕራባውያን ሀገራት እያደረጉ ያለውን ጫና እንዲያቆሙ በኔዘርላንድ ዴን ሃግ
ታላቅ የተቃውሞ ሰልፍ ተደረገ። በሀገሪቱ ፓርላማና ውጭ ጉዳይ መስሪያ ቤት ፊት ለፊት ተቃውሟቸውን አሰምተዋል። የኔዘርላንድ መንግስት ከኢትዮጵያ መንግስት ጎን እንዲቆም አሜሪካን ጨምሮ አንዳንድ ምዕራባውያን ሀገራት በኢትዮጵያና ኤርትራ ላይ ያደረጉ ያለውን አላስፈላጊ ፖለቲካዊ ጫና እንዲያቆሙና የየሀገራቱን ሉዓላዊነት እንዲያከብሩ በኔዘርላንድ ዴንሃግና አካባቢው የሚገኙ ኢትዮጵያን ትውልደ ኢትዮጵያን ኤርትራና ትውልደ ኤርትራውያንን ጨምሮ ወዳጅ የሆኑ የተለያዩ አፍሪካ ሀገራት ዜጎች ጭምር የተሳተፉበት ታላቅ ሰላማዊ ሰልፍ አካሄዱ። በሀገሪቱ ፓርላማና ውጭ ጉዳይ ፊት ለፊት በመገኘት ተቃውሟቸውን አሰምተዋል። በኔዘርላንድ የዲፕሎማሲ ማዕከል በሆነችው ዴንሃግ ዛሬ በተካሄደው በዚሁ ሰልፍ ላይ መነሻው ሚልቬልድ ከሚባል አካባቢ በመነሳት ወደ ሀገሪቱ የውጭ ጉዳይ ሚኒስቴርና የሀገሪቱ ፓርላማ ፊት ለፊት ተቃውሟቸውን በማሰማት የኔዘርላንድ መንግስት ከኢትዮጵያ ጎን እንዲቆም ከመጠየቅ አልፈው አሜሪካን ጨምሮ ምዕራባውያን እያደረጉ ያለውን ተጽዕኖ መቃወማቸውን ገልጸዋል። ስለ ኢትዮጵያ የተሳሳተ መረጃ የሚያቀርቡት ዓለም አቀፍ መገናኛ ብዙሃን ሲኤንኤንን ጨምሮ በዚሁ ተቃውሞ ሰልፍ ላይ ውግዘት የደረሰባቸው ሲሆን የሀገራቱን ሉዓላዊነት እንዲያከብሩ አላስፈላጊ የፖለቲካ ጫና በቃ ወይም ኖ ሞር በማለት ከዚህ ቀደም የተደረጉት ተቃውሞ ሰልፎች አካል በሆነው በዚህ ሰልፍ ድምጻቸውን አሰምተዋል። ዓለም አቀፉ ማህበረሰብ አሸባሪዎቹ ህወሓትና ሸኔ በህዝብ ላይ የፈጸሙት ያለውን ግፍና ሰቆቃ እንዲያወግዝና የዓለም አቀፍ ዜና አውታሮች በኢትዮጵያ ላይ ያሰራጩ ያለውን ሐሰተኛ ዘገባም እንዲያቆሙም ጥሪ አቅርበዋል። ሰልፈኞቹ በቅርቡ በተለይም በጸጥታው ምክር ቤት የአፍሪካ ቀጥተኛ ውክልና ማጣት ጠቅላይ ሚኒስትር አብይ አህመድን ጨምሮ በአንዳንድ አፍሪካ ሀገራት አፍሪካ የመወሰን ሚና እንዲኖራት የቀረበውን ጥያቄ ሰልፈኞቹ ደግፈው አንስተዋል። ከ1.3 ቢሊዮን በላይ ህዝብ ያላት አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት በሰልፉ ላይ ጥያቄ አቅርበዋል። በኔዘርላንድ የሚኖሩ የኢትዮጵያን ኮሚኒቲ አባላት ሰልፉን በማስተባበር ማዘጋጀታቸውም ታውቋል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። የዓለማችን የወቅቱ ስጋት የሆነው የኮቪድ-19 ወረርሽኝ መከላከያ ክትባትን ባለመውሰዷም በኮቪድ ቫይረስም ተጠቅታም ሁለት እጆቿና እግሮቿን ያጣች እህትም ክትባት ወስዳችሁ ጤንነታችሁን አገኙም ታችሁንም አትርፉ ስትል የተማጥኖ ጥሪ አቀረበችም። ካንዲስ ዴቪስ ትባላለች። ኑሯን በአሜሪካው ፊላደልፊያ ግዛት ውስጥ ያደረገች የ30 ዓመት ወጣት ስትሆን ጤንነቷን በተመለከተም የቀደመ የህክምና ታሪክም እንደሌለባት የዘገበው ፊላደልፊያ ኢንኳየር ጋዜጣም ባለፈው ነሐሴ ወይም ኦገስት 17 2021 አውሮፓ አቆጣጠር ከኮቪድ-19 ጋር በተያያዘ ህመም ለሆስፒታል አልጋ መዳረጓን ተከትሎም በተደረገላት ምርመራ ወጣቷ ካንዲስ ምንም እንኳን የቀደመ የጤና ችግር ባይኖራትም በቫይረሱ የተዘጋጀውን ክትባት በቅድሚያ ባለመከተቧም ከደም መርጋት ወይም ብለድ ክሎቲንግ ጋር በተያዘም ሁለት እጆቿና ሁለት እግሮቿን ማጣቷን ወላጅናቷ ፒጊ ለዜና ሰዎችም ልብ ሰባሪው የልጃቸው ሁኔታን አስረድተዋል ብሏል። የኮቪድ-19 ክትባት ወስዳም ህይወቷን ማስቀጠል እየቻለችም በእንዝላልነት ሁለት እግሮቿን ሁለት እጆቿን ያጣችው ወጣቷም ካንዲስም ከህክምና አልጋዋ ላይ ሆናም እባካችሁም ክትባት ውሰዱም፣ ክትባት ብትወስዱም በእኔ የደረሰው በእናንተ አይደርስም፣ ህይወታችሁንም አታጡም ስትል ተማጽኗን አቅርባለችም። ካንዲስን በመንከባከብ ላይ የሚገኘው የኮሎራዶ ስፕሪንግ ሆስፒታል የካንዲስ ገጠመኝን በተመለከተም በጣም አሳዛኝና ልብን የሚሰብር አጋጣሚ ብሎታል። እንደ ፊላደልፊያ ኢንኳየር ዘገባም አንድ የኮቪድ-19 ወረርሽኝ ታማሚ የሆኑ የ86 ዓመት በሽተኛም ጣሊያን ውስጥም ሶስት ጣቶቻቸውን በኮቪድ-19 ወረርሽኝ ምክንያት ማጣታቸውንም አውስቷል። ዛሬ ድረስም በባህሪውን በመቀየር ቁጥር ስፍር የሌለው ወገኖችን እያጠቃ ያለውና በቁጥጥር ስር ያልዋለው የኮቪድ-19 ወረርሽኝ በአሜሪካ ውስጥ 800 ሺህ ሰዎችን ህይወት ቀጥፏል፣ 80 ሚሊዮን ሰዎችንም ለክፏል። በዓለማችን ላይ 271 ሚሊዮን ሰዎችን አጥቅቶ ከ5 ሚሊዮን በላይ ህዝብ መግደሉ በአገራችን ኢትዮጵያ ውስጥም እንደዚሁም እስካሁን ድረስም 374 ሺህ ወገኖቻችንን አጥቅቶ ወደ 7 ሺህ የሚጠጉ ሰዎችን ህይወታቸውን መቅጠፉን ዘገባዎች ይገልጻሉ። አቃቢ ህግ እነ ጀዋር መሐመድ ፍርድ ቤት አንቀርብም በማለታቸው የጠበቆቻቸው ጥያቄ ተቀባይነት እንዳያገኝ ተቃውሞውን አቀረበ። በኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከፍተኛ አመራርና የቀድሞ የኦሮሚያ ሚዲያ ኔትወርክ ዳይሬክተር የነበረው ጀዋር መሐመድን ጨምሮ አብሮት በተከሰሱት የክስ መዝገብ የተጠቀሱ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አመራሮች በሌሉበት ምስክሮች የማድመጥ ሂደት እንዳይጀመር በጠበቆቻቸው በኩል አስቀድሞ የቀረበው ጥያቄ ጠቅላይ አቃቢ ህግ በመቃወም ዛሬ ምላሽ ሰጥቷል። ዛሬ በአዲስ አበባ የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት በተሰየመው ችሎት መልሱን ያቀረበው አቃቢ ህግ ተከሳሾቹ በተከሰሱበት ክስ ላይ ለመከራከር በአካል ፍርድ ቤት የመገኘት መብታቸውን በራሳቸው ፍላጎት በመተዋቸው ከፍተኛ ፍርድ ቤት ክሱን በሌሉበት ለማየት የወሰነው ውሳኔ
ህጋዊ ነው ሲል ተቃውሟል። የተከሳሾች ጠበቆች ከፍተኛ ፍርድ ቤት እና ጀዋር መሐመድ በሌሉበት በግልጽ ችሎት የምስክሮች አሰማም ሂደቱ እንዲጀመር የሰጠውን ውሳኔ በመቃወም ለፌደራል ጠቅላይ ፍርድ ቤት ይግባኝ በማለት ይሁንታ አግኝተው እንደነበር ይታወሳል። ነጀዋር መሐመድ ያለው የሀገሪቱ የጸጥታ ሁኔታ አስተማመንም በዚህ ሁኔታ ውስጥ ፍርድ ቤት መግባት አንፈልግም፣ ከኛ ደህንነት ጋር በተያያዘ ሊፈጠሩ የሚችሉ ችግሮች ያሳስበናል በሚል በተለይም የመንግስት ለውጥ እስካልመጣ ድረስ ወደ ፍርድ ቤት አንመለስም፣ አመት ሁለት አመትም ሊፈጅ ይችላል በማለት በይፋ ተቃውሞ ፍርድ ቤት አንቀርብም ማለታቸው ይታወሳል። አስቀድሞ ሰኔ 22 2013 ዓ.ም ከተደረገው የድምጻዊ ሀጫሉ ሁንዴሳ ግድያ ጋር በተያያዘ የታሰሩትና ክስ የተመሰረተባቸው ነጀዋር መሐመድ ፍርድ ቤት የሚሰጣቸው ውሳኔዎችና ትዕዛዝ እየተከበሩ አለመሆናቸውን በመግለጽ ፍርድ ቤት እንደማይቀርቡ በተደጋጋሚ ጭምር ሲጠይቁ እንደነበር ይታወሳል። ጀዋር ሲራጅ መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳንና አቶ ደጀኔ ጣፋ ፍርድ ቤት እንደማይቀርቡ ያሳውቁት ሰኔ 21 2013 ሲሆን ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብር ህገ መንግስታዊ ችሎት በፊርማቸው ጥያቄያቸውን በላኩት ደብዳቤ ማቅረባቸው ይታወሳል። ሰኔ 14 2013 ዓ.ም በተካሄደው ምርጫ እንዳይፎካከሩ መንግስት የሀጫሉን ግድያ ምክንያት በማድረግ እንዳሰራቸው በደብዳቤያቸው ጠቁመው ለፍትህ ተቋም ክብር በመስጠት የቀረበባቸውን ክስ ህጋዊ በሆነ መንገድ በትዕግስትና አርአያነት ባለው መልኩ ህግ አክባሪ ዜጎች መሆናቸውን ለማስመስከር መሞከራቸውን በመጥቀስ በወቅቱ ፍርድ ቤቱን ጨምሮ ለሁሉም የህግ አስከባሪ አካላት ተገቢውን ክብር መስጠታቸውን፣ ይህንን ያደረጉት ፍርድ ቤቱ የሚሰጠውን ውሳኔ አስፈጻሚ መንግስት አካል ተግባራዊ ያደርጋል በሚል እምነት እንደነበር ጠቅሰው በሌሎች ተከሳሾች ላይ ፍርድ ቤት የሰጠው ውሳኔ ተግባራዊ አለመደረግ ለውሳኔያቸው አንድ ምክንያት እንደሆነ ጨምረው ገልጸዋል። ከአቃቤ ህግ ተቃውሞ ላይ ከተከሳሾቹ ጋር ተማክረው በጽሁፍ ምላሽ እንደሚሰጡ ከነጀዋር ጠበቆች አንዱ አቶ ቱሉ ባይሳ ፍርድ ቤቱ ነጀዋርን ተገደው እንዲቀርቡ ማድረግ እንዳለበት ጭምር ለዲደብሊው በሰጡት አስተያየት ገልጸዋል። ጠበቆቹ በዚህ ላይ ከደንበኞቻችን ጋር ያው ተነጋግረን የህግ ጉዳይ ነው፣ የህግ ክርክር ነው፣ ይህንን በጽሁፍ ለችሎቱ እናቀርባለን። ያው እኛ ይግባኝ ቅሬታችን አጠናክረን ነው የምናቀርበው። ተከሳሹ ፍርድ ቤት ይሄ እስኪሟላለኝ ድረስ በግዴታ ካልሆነ በፍላጎታችን አንቀርብም ካለ ፍርድ ቤቱ የመከራከር ፍላጎት የላችሁም ብዬ አልፋለሁ ብሎ የሚያልፍበት ሂደት የለም። ፍርድ ቤት እንዲቀርቡ ለማስቻል ነው ከመጀመሪያው እንድታሰሩ የተደረገው እና ፍርድ ቤት እንዲቀርቡ ለማድረግ ያሰርከውን ሰው ደግሞ መቅረብ አንፈልግም ካሉ በሌሉበት ምስክር እሰማለሁ ማለት የህጉን መንፈስ ያልተከተለ ስለሆነ ይህ ተሽሮ ተገደውም ቢሆን ፍርድ ቤት ቀርቦ እነሱ ባሉበት ምስክር መሰማት አለበት የሚል እንግዲህ ይህ ሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። በቃ በለው በሚል ለአማራ ወገኖቻችን ድጋፍና ማደራጃ የተዘጋጀ የገቢ የሙዚቃ ዝግጅት አምስት እውቅ ድምፃውያን በሚሳተፉበት በዋሽንግተን ዲሲ በአሌክሳንድሪያ ይካሄዳል። አንጋፋውና እውቋ ድምፃዊ ማሪቱ ለገሰ፣ አንጋፋው ድምፃዊ ፋሲል ደሞዝ፣ አንጋፋው ድምፃዊ ብርሃኑ ተዘራ፣ አንጋፋው ድምፃዊ ሁኔ በላይና መሀሪ ደገፋው በጋራ በዚህ የገቢ ማሰባሰቢያ ላይ ዝግጅቶቻቸውን ያቀርባሉ። ቅዳሜ ዲሴምበር 18 2021 ዱናያ ባንኩዌት ሆል 5951 ስቴቨንሰን አቬኑ አሌክሳንድሪያ እንዲገኙ ተጋብዘዋል። ለበለጠ መረጃ 571-340-7550 ወይም 240-667-6432 ይደውሉ። በቃ በለው ለአማራ ወገኖቻችን ድጋፍና ማደራጃ የተዘጋጀ የገቢ የሙዚቃ ዝግጅት አስተባባሪዎች። መንግስት ወደ ሀገር ቤት እንዲገቡ ጥሪ ካደረገላቸው 1 ሚሊዮን ኢትዮጵያውያን መካከል ከ500 ሺህ በላይ የሚሆኑት ለመምጣት መዘጋጀታቸውን ገለጸ። በውጭ ጉዳይ ሚኒስቴር ስር የሚገኘው የኢትዮጵያ ዲያስፖራ ኤጀንሲ ዛሬ እንደገለጸው የመንግስትን ጥሪ ተከትሎ 1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን ወደ ሀገር ቤት እንዲመጡ በጠቅላይ ሚኒስትር አብይ አህመድ የቀረበውን ጥሪ ተከትሎ ከ500 ሺህ በላይ የሚሆኑት ለመምጣት መዘጋጀታቸውን ገልጿል። በተለያዩ ዓለም ሀገራት የሚገኙ ኢትዮጵያውያን ትውልደ ኢትዮጵያውያን ወደ ሀገር ቤት እንዲመጡ እየተደረገ ስላለው ዝግጅት መግለጫ የሰጡት የኢትዮጵያ ዲያስፖራ ኤጀንሲ ምክትል ዋና ዳይሬክተር ዶክተር መሐመድ እድሪስ ወደ አገር ቤት የሚገቡ እንግዶችን ለመቀበልና በቆይታቸውም ለሀገራቸው አስተዋጽኦ እንዲያበረክቱ እድል የሚፈጥሩ ተግባራት እየተከናወኑ ነው ብለዋል። ኤጀንሲው የሚያስተባብረውና ቱሪዝም ሚኒስቴር በምክትል ሰብሳቢነት የሚሳተፍበት ኮሚቴ ተቋቁሞ ወደ ስራ መግባቱን ጠቅሰው አገራዊ ጥሪውን ተከትሎ የሚመጡ እንግዶች ተሳትፎ የሚያደርጉባቸው የተለያዩ ዝግጅቶች እንዳሉ ገልጸዋል። የተደረገው ጥሪ በኢትዮጵያ ደህንነት የጉዞ
ጉዞ የንግድ ኢንቨስትመንትና ተያያዥ ጉዳዮች ስጋት እንዳለ ያሰት መረጃ ለሚነዙ ዓለም አቀፍ ተቋማትና መገናኛ ብዙሃን ምላሽ የሚሰጥ እንደሆነም ተጠቅሷል። ኢትዮጵያና ትውልድ ኢትዮጵያውያንም ሆነ በኢትዮጵያና ትውልድ ኢትዮጵያን ይሄን በመገንዘብ ወደ ሀገራቸው ለመምጣት ያሳዩት ቁርጠኝነት ሲነዛ የነበረውን ፕሮፓጋንዳ የቀለበሰ መሆኑን ባለስልጣኑ ገልጿል። የዲያስፖራ ባላቱ የሀገሪቷን ዑነታ ለማወቅ ያደረጉትን ትግል ወደ ሀገር ቤት በመግባት ለማስመስከር የሚመጡበት ቀን በጉጉት እየጠበቁ መሆኑን ገልጸዋል። ጥሪው በተላለፈ ማግስት ተጓዦች አስፈላጊውን ዝግጅት ማድረግ መጀመራቸውን ጠቅሰው እስካሁን ባለው ሂደት ከታሰበው ቁጥር ከግማሽ በላይ ማሳካት እንደተቻለ ተቆመዋል። የዲያስፖራ ማህበረሰብ አባላት ወደ ኢትዮጵያ ሲመጡ ከወቅታዊ ሁኔታ ጋር በተያያዘ አስተዋጽኦ የሚያበረክቱበትን እድል ለመፍጠር የጊዜ ሰሌዳ መርሃ ግብር ማዘጋጀታቸውን ገልጸዋል። በራሳቸው ተነሳሽነት አዳዲስ ሐሳቦችን በማመንጨት አበርክቶቸውን የሚያሰፉባቸው ምቹ ሁኔታዎች እንዲፈጠርላቸውም ጥያቄ ያቀረቡ እንዳሉ ገልጸዋል። በውጪ የሚገኙ ኢትዮጵያውያን ትውልድ ኢትዮጵያና ኤርትራውያንና ትውልድ ኤርትራውያንን ጨምሮ የተለያዩ አፍሪካ ሀገራት ዜጎች በተለያዩ ዓለም ክፍሎች በቃ ወይም ኖሞር በሚል ምዕራባውያን የአሜሪካ ወቅቱ አስተዳደርን ጨምሮ ምዕራባውያን እያደረጉ ያለውን ፖለቲካዊ ጫና እንዲያቋርጡ ከኢትዮጵያና ከኤርትራ ላይ እጃችሁን አንሱ በሚል ደጋግመው ዛሬም ድረስ ጥያቄ እያቀረቡ ይገኛል። በእነዚህ ተላላቅ የተቃውሞ ሰልፎች ላይ ሲኤንኤንን ጨምሮ ሐሰተኛ መረጃ የሚያሰራጩና አዲስ አበባ ተከባለች እስከ ማለት የደረሱ ዓለም አቀፍ መገናኛ ብዙሃንም ሐሰተኛ መረጃችሁን አቁሙ አቁሙ የሚል ተቃውሞ ቀርቦባቸዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሕብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሕብር ሬዲዮ ኦፊሻልስ የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የሕብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የሕብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ሀበሻ ሬስቶራንትና ባር ላስ ቬጋስ። በተለያዩ የመዝናኛ ዝግጅቶቹና ጣዕም ባላቸው ምግቦቹ እየታወቀ የመጣው ሀበሻ ሬስቶራንትና ባር ከዚህ ቀደም እንዳስመጣቸው ድምፃውያን ፀሐይ ዮሐንስ፣ ሰመል መላባተ፣ አብዱ ኪያር፣ ነዋይ ደበበና ኩኩስ ሰብስቤን ጨምሮ እንዴት እንደሆነው ሲሄዱ ባር ዛሬም ሳላይሽ አድርደው ወይ እባክሽን። ዛሬም ለፈረንጆቹ አዲስ አመት ታዋቂው ኤርትራዊ ድምፃዊ ሳሚ ብርሃንን፣ ለሀበሻ ገና ሌላው ታዋቂና አንጋፋው ኤርትራዊ ድምፃዊን ታረቀኝ ተስፋ ህይወትን ይዞ ይጠብቃችኋል። ከወዳጅ ዘመድ ጋር ብቅ ይበሉና ይዝናኑ። ሀበሻ ሬስቶራንትና ባር ከመደበኛ አገልግሎት በተጨማሪ በተዋበውና በተሟላ የምግብ አዳራሹ ለሰርግ፣ ለቤቢ ሻወር፣ ለልደትና ለተለያዩ ዝግጅቶች ምቹና ተስማሚ ነው። ጉዞ ለማዘዝም ሆነ ቀደም ብሎ አዳራሽ ለማያዝ ስልክ ቁጥር 702-413-6789 አድራሻ 6182 ዌስት ፍላሚንግ ጎዳና ሀበሻ ሬስቶራንትና ባር ላስ ቬጋስ። የአገር ልጅ አድባሬ ገበና ሚስትሬ